ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የአእምሮ ወይም ደግሞ የአንጎል ጤንነትን ለመጠበቅ መመገብ ያለባችሁን ጠቃሚ 8 ምግቦችንና መጠጦችን እንዲሁም ደግሞ የአንጎላችሁን ወይም ደግሞ የአእምሯችሁን ጤንነት ለመጠበቅ ማስወገድ ያለባችሁን ምግቦችን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ አሳውቁላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ ሐሳብ አስተያየት ካላችሁም በኮሜንት ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። አንጎላችን የሰውነት ማዘዣ ማዕከል ነውና የተመጣጠነ ምግብን መመገብ በተሻለ ሁኔታ እንዲሰራ ለማድረግ ቁልፍ ሚናን ይጫወታል። አንጎል ኃይል ከሚወስዱ አካላት አንዱ ነው። በዋነኛነት የኢነርጂ መስፈርቶቹን ለማሟላት ከምግብ ውስጥ ባለው ግሉኮስ ላይ የተመሰረተ ነው። ጥሩ የአንጎል ጤና እንደ ቪታሚኖች፣ ማዕድናት፣ አንቲኦክሲዳንትስ እናም ፋቲ አሲድ ያሉ ንጥረ ነገሮችን የማያቋርጥ አቅርቦትን ይፈልጋል። ይህ የተመጣጠነ ንጥረ ነገር ሚዛን የኃይል ምርትን፣ የሴሉላር ጥገናን እናም የነርቭ አስተላላፊዎችን ውህደትን ይደግፋል። ሁሉም ለማስታወስናም ለግንዛቤ ተግባር አስፈላጊ ናቸው። ምንም ምግብ ግን ብቻውን ሊያደርገው ባይችልም ለአእምሮ ጤና በጣም ጥሩ የሆኑ አንዳንድ ምግቦች ጥሩ የአንጎል ጤናን ለመደገፍናም ከኒውሮ ዲጀነሬቲቭ በሽታዎች ለመከላከል ሊረዱ ይችላሉ ማለት ነው። ስለዚህ ለአንጎላችን ጤና መመገብ ያለብንን ምግብና መጠጦችን አሁን በዝርዝር እነግራችኋለሁኝ። አንደኛ አቮካዶ ነው። አቮካዶ ለአእምሮ ጤና ወሳኝ የሆኑ በጤናማ ሞኖ አንሳቹሬትድ ፋት የበለጸገ ነው። ሞኖ አንሳቹሬትድ ፋት በአንጎል ውስጥ ያለውን የሴል ሜምብሬንን ለመገንባትናም የነርቭ አስተላላፊዎችን ትክክለኛ አሰራርን ይደግፋል። እነዚህም በአንጎል ሴሎች መካከል ግንኙነት ለመፍጠር የሚያስችሉ የኬሚካል መልእክተኞች ናቸው። አቮካዶ አነስተኛ መጠን ያለው ኦሜጋ 3 ፋቲ አሲድ ይዘት አለው። ይህም ለአእምሮ ስራ አስፈላጊ ነው። ኦሜጋ 3 ፋቲ አሲድ በአንጎል ውስጥ የሚከሰት እብጠትን ለመቀነስ፣ ጤናማ የአንጎል ሴሎችን አወቃቀርን ለማስፋፋትና የማገናዘብ ችሎታን ለማሻሻልና የማስታወስ ችሎታን ለመጨመር ይረዳል። አቮካዶ እንደ ቫይታሚን ኢ፣ ቫይታሚን ሲ እናም በቤታ ካሮቲን አንቲኦክሲዳንትስ የበለጸገ ነውና አእምሮን ከኦክሳይድ ውጥረትና እብጠት ለመጠበቅ ይረዳል። ኦክሲዲቲቭ ውጥረት የማገናዘብ ችሎታን ይቀንሳልና እንደ አልዛይመርስ እናም ፓርኪንሰንስ በሽታ ካሉ ኒውሮ ዲጀነሬቲቭ ወይም ደግሞ ከእድሜ ጋር ተያይዞ የሚመጡ በሽታዎች ተጋላጭነትን ይጨምራል። አቮካዶ በፋይበር የበለጸገ ሲሆን ይህም የደም ስኳር መጠንን ለመቆጣጠርና ጤናማ የሆነ የአንጀት ማይክሮባዮም እንዲኖር ይረዳል። ጤናማ አንጀት የአእምሮን ጤና ለመጠበቅ አስፈላጊ ነውና የማገናዘብ ችሎታ ላይ እናም ስሜታችሁ ላይ ተጽዕኖን ያሳድራል። አቮካዶ በቫይታሚን ኬ የበለጸገ ሲሆን ለአንጎል ጤና ጠቃሚ የሆነውን ስፊንጎሊፒድስን ለማምረት አስፈላጊ ነው። ለአንጎል ህዋሳት መዋቅርናም ተግባር ጠቃሚ የሆነ ስብ ነው። አቮካዶ በፖታሲየም የበለጸገ ሲሆን የደም ግፊትን ለመቆጣጠርናም ወደ አንጎል የደም ዝውውርን ለማሻሻልም ይረዳል። ጤናማ የደም ፍሰት ኦክሲጅንንናም ለአንጎላችሁ ጤንነት አስፈላጊ የሆኑ ንጥረ ነገሮችን ለአንጎል ሴሎች ለማድረስናም የአንጎልን ጤና ለማሻሻል ይረዳል። አቮካዶ ትሪፕቶፋን የተባለ አሚኖ አሲድ ይዘት አለው እናም ሴሮቶኒንን የተባለ የነርቭ አስተላላፊን ለማምረት አስፈላጊ ሲሆን ስሜትን ለመቆጣጠርናም የደህንነት ስሜትን በማሻሻል ረገድ ቁልፍ ሚናን ይጫወታል። አቮካዶን መመገብ ስሜትን ለማሻሻልናም የድብርትና የመንፈስ ጭንቀት ምልክቶችን ለመቀነስ ይረዳል። አቮካዶን በአመጋገባችሁ ውስጥ ማካተት የእውቀት የማገናዘብ ችሎታን ለማሻሻልናም አጠቃላይ የአእምሮ ጤናን ለማሻሻልም ይረዳል። ሁለተኛ ብሮኮሊ ነው። ብሮኮሊ
በቫይታሚን ሲ፣ በቤታ ካሮቲን እና ፍላቮኖይድ ባሉ አንቲኦክሲዳንቶች የበለጸገ ነው። እነዚህ አንቲኦክሲዳንትስ አእምሮን ከኦክሳይድ ውጥረትና እብጠት ይከላከላሉ። እነዚህም የማገናዘብ ችሎታን መቀነስና እንደ አልዛይመርስና ፓርኪንሰንስ በሽታ ካሉ የነርቭ ዲጀነሬቲቭ ወይም ደግሞ ከእድሜ ጋር ተያያዥ በሽታዎች ተጋላጭነትን ይቀንሳል። ብሮኮሊ በቫይታሚን ኬ የበለጸገ ሲሆን ለአንጎል ጤና ጠቃሚ የሆነ ንጥረ ነገር ነው። ቫይታሚን ኬ ለአእምሮ ህዋሳት መዋቅርናም ተግባር አስፈላጊ የሆነውን ሲፊንጎሊፒርስ የተባለውን የስብ አይነትን ለማምረት አስፈላጊ ነው። ብሮኮሊ ለአእምሮ እድገትናም ተግባር ጠቃሚ በሆነው ኮሊን የተባለ ንጥረ ነገር የበለጸገ ነው። ኮሊን የነርቭ አስተላላፊ የሆነውን አሴታይል ኮሊንን ለማምረት አስፈላጊ ነውና የማስታወስ ችሎታን ለማሻሻል፣ የመማር ክህሎትን ለማዳበር፣ የሰውነታችሁን ጡንቻም ለመቆጣጠር ይረዳል። ብሮኮሊ በሰልፎራፋን የበለጸገ ነው። እብጠትን ለመከላከልና የነርቭ ሴሎችን ከጉዳት ለመከላከል ይረዳል። ሰልፎራፋን አንጎልን ከጉዳት ለመጠበቅ፣ የማገናዘብ ችሎታን ለማሻሻል እናም የነርቭ ዲጀነሬቲቭ ወይም ደግሞ ከእድሜ ጋር የተያዙ በሽታዎችን አደጋ ለመቀነስ ይረዳል። ብሮኮሊ በፋይበር የበለጸገ ሲሆን ይህም የደም ስኳር መጠንን ለመቆጣጠር እናም የአንጀታችሁን ጤናም ያሻሽላል። የአንጀታችሁን ጤና መጠበቅ የአእምሯችሁንም ጤንነት ለመጠበቅ አስተዋጽኦ ያደርጋል። ጤናማ የአንጀት ማይክሮባዮም ለአንጀት ጤና እናም ስሜታችሁን ለመቆጣጠር አስፈላጊ ነው። ብሮኮሊ እብጠትን ለመከላከል የሚረዱ ውህዶችን በውስጡ የያዘ ሲሆን ይህም በአንጎል ውስጥ የሚከሰት እብጠትን ለመቀነስናም የማገናዘብ ችሎታን መቀነስን ይከላከላል። ብሮኮሊ ሰውነታችሁን ከመርዛማ እናም ጎጂ ንጥረ ነገሮች ለማጽዳት የሚረዱ ውህዶችን በውስጡ የያዘ ሲሆን ይህም በአንጎል ጤና ላይ አሉታዊ ተጽዕኖን የሚያሳድሩ መርዛማ ንጥረ ነገሮችንናም ጎጂ ንጥረ ነገሮችን ያስወግዳል። ብሮኮሊ በአንቲ ኦክሲዳንትስ፣ በቫይታሚን፣ በማዕድናትናም በፋይቶኬሚካል የበለጸገ ነውናም የአንጎልን ጤና ለመጠበቅ፣ የማገናዘብ ችሎታን ለማሻሻልናም አጠቃላይ የአንጎላችሁን ጤና ለማሻሻልም ይረዳል። ብሮኮሊን በተለያዩ መንገዶች ወደ አመጋገባችሁ ማካተት ትችላላችሁ። በእንፋሎት በማብሰል በመጥበስናም በሰላጣ ውስጥም መመገብ ትችላላችሁ። ሶስተኛ አረንጓዴ ቅጠላማ አትክልቶችን መመገብ ነው። አረንጓዴ ቅጠላማ አትክልቶች በቫይታሚን ሲ፣ በቫይታሚን ኤ እናም ቤታ ካሮቲን ባሉ አንቲኦክሲዳንቶች የበለጸገ ነው። እነዚህ አንቲኦክሲዳንትስ አእምሮን ከኦክሳይድ ውጥረትናም እብጠት ለመጠበቅ ይረዳሉ። ይህም የማገናዘብ ችሎታ መቀነስናም ለኒውሮ ዲጀነሬቲቭ ወይም ደግሞ ከእድሜ መጨመር ጋር ተያያዥ የሆኑ በሽታዎች አስተዋጽኦ ያደርጋል። አረንጓዴ ቅጠላማ አትክልቶች ለአእምሮ ጤና ጠቃሚ በሆነው በቫይታሚን ቢ ወይም ደግሞ በፎሌት የበለጸገ ነው። ፎሌት በኒውሮ አስተላላፊ ውህደት ውስጥ ቁልፍ ሚናን የሚጫወት ሲሆን የሆሞሳይስቴን መጠንን ለመቆጣጠርም ይረዳል። ሆሞሳይስቴን ከፍተኛ መጠን ያለው የእውቀት ማሽቆልቆልናም የነርቭ ዲጀነሬቲቭ በሽታዎች ጋር ተያይዟል። አረንጓዴ ቅጠላማ አትክልቶች በአይረን የበለጸጉ ናቸው። አይረን ደግሞ ኦክሲጅንን ወደ አንጎል ለማጓጓዝናም የማገናዘብ ችሎታን ለማሻሻል ይረዳል። የአይረን እጥረት የማገናዘብ ችሎታን ይቀንሳልናም የአንጎል ስራ እንዲቀንስ ስለሚያደርግ በአይረን የበለጸጉ ምግቦችን፣ አረንጓዴ ቅጠላማ አትክልቶችን በአመጋገባችሁ ውስጥ ማካተት አስፈላጊ ነው። አረንጓዴ ቅጠላማ አትክልቶች በፋይበር የበለጸጉ ሲሆን ይህም የአንጀታችሁን ጤና ያሻሽላልናም ጤናማ አንጀት ደግሞ የአንጎልን ጤና ለማሻሻል ወሳኝ ነው። የአንጀት ጤና የማገናዘብ ችሎታን ለማሻሻል እናም ከአንጎል ጤና ጋር የተገናኘ በመሆኑ ጤናማ የአንጀት ማይክሮባዮም ለተሻለ የአንጎል ተግባር አስፈላጊ ነው። አረንጓዴ ቅጠላማ አትክልቶች በቫይታሚን ኤ እናም በሉቲን የበለጸጉ ሲሆኑ ሁለቱ ደግሞ ለአይን ጤና ጠቃሚ የሆኑ ንጥረ ነገሮች ሲሆኑ ለአእምሮ ጤናም ጠቃሚ ናቸው። በተለይም ሉቲን የማገናዘብ ችሎታ ተግባርንናም የማስታወስ ችሎታን ያሻሽላል። አረንጓዴ ቅጠላማ አትክልቶች በቫይታሚን ኬ የበለጸጉ ናቸውና ቫይታሚን ኬ ለአንጎላችሁ ጤና ወሳኝ ነው። ቫይታሚን ኬ ሲፊንጎሊፒርስን ለማምረት አስፈላጊ ነው። ሲፊንጎሊፒርስ የአንጎል ሴሎችን እርስ በእርሳቸው ያላቸውን ግንኙነት ለመጠበቅና ተግባራቸውን ለማከናወን ጠቃሚ ነው። አረንጓዴ ቅጠላማ አትክልቶች እብጠትን ለመከላከል በሚረዱ ፍላቮኖይድናም ካሮቲኖይድ ባሉ ውህዶች የበለጸገ ነውና በአንጎል ውስጥ የሚከሰት
እብጠትን ለመቀነስ ይረዳሉ። ስር የሰደደ እብጠት የማገናዘብ ችሎታን ይቀንሳልና ለኒውሮ ዲጀነሬቲቭ ወይም ደግሞ ከእድሜ መጨመር ጋር ተያያዥ በሽታዎች አስተዋጽኦ ያደርጋል። ስለዚህ እብጠትን ለመከላከል የሚረዱ እንደ አረንጓዴ ቅጠላማ አትክልቶች ያሉ ምግቦችን መመገብ ለአእምሮ ጤና ጠቃሚ ነው። አረንጓዴ ቅጠላማ አትክልቶችን አዘውትሮ የሚመገቡ ሰዎች የማገናዘብ ችሎታ መቀነስና ኒውሮ ዲጀነሬቲቭ በሽታ ወይም ደግሞ በእድሜ መጨመር ምክንያት የሚከሰት የነርቭ የጤና ችግር ተጋላጭነታቸው ይቀንሳል። አረንጓዴ ቅጠላማ አትክልቶች ውስጥ የሚገኙት ንጥረ ነገሮችና ፋይቶኬሚካሎች የአንጎል ጤናን፣ የማስታወስ ችሎታን፣ የማገናዘብ ችሎታ እናም አጠቃላይ የሰውነታችሁን ጤና ለመጠበቅ ይረዳል። አራተኛ ቡና ነው። ቡና በዓለም ላይ በብዛት ከሚወሰዱ መጠጦች ውስጥ አንዱ ሲሆን ለአእምሮ ጤና በርካታ ጠቀሜታዎች እንዳሉት በጥናቶች ተረጋግጧል። ቡና ከሚታወቁት ጥቅሞች አንዱ ትኩረትን የመሰብሰብ ችሎታን ያሻሽላል፣ የመረጋጋትና ሐሳባችሁን አንድ ነገር ላይ ለማተኮር ይረዳልና አነቃቂ ነው። ይህ የሆነበት ምክንያት በቡና ውስጥ ባለው አነቃቂ የካፌን ይዘት ምክንያት በአንጎል ውስጥ ያለውን የነርቭ አስተላላፊ አዶኖሲን እንዳይሰራ በማድረግና እንደ ዶፓሚንና ኖርፊኒፍሪን ያሉ የነርቭ አስተላላፊዎችን መጠንን በመጨመር ነው። ቡናን አዘውትሮ መጠጣት የማስታወስ ችሎታን፣ ትኩረት የመስጠት አቅምንና ነገሮችን የመፈጸም ችሎታን ጨምሮ የማገናዘብ ችሎታን ያሻሽላል። ቡና በአንቲኦክሲዳንትስ ይዘት ስላለው ይህም አንጎልን በፍሪ ራዲካልስ ከሚደርስ ጉዳት ይጠብቃል። ቡና አዘውትሮ መጠጣት እንደ አልዛይመርስና ፓርኪንሰንስ ካሉ የነርቭ ኒውሮ ዲጀነሬቲቭ ወይም ደግሞ በእድሜ መጨመር ምክንያት የሚከሰቱ በሽታዎች ተጋላጭነትን ይቀንሳል። ይህ የሆነበት ምክንያት በቡና ውስጥ ያሉ እንደ ክሎሮጀኒክ አሲድ እናም ፖሊፊኖርስ ያሉ ባዮ አክቲቭ ውህዶች እብጠትን ለመከላከል እናም የነርቭ ሴሎችን ከጉዳት ለመከላከል ስለሚረዱ ነው። ቡናን አዘውትሮ መጠጣት የድብርት ስሜትን ይቀንሳል፣ እንዲሁም ራስን የማጥፋት ተጋላጭነትን ይቀንሳል እና ስሜታችሁን እናም አጠቃላይ የሰውነታችሁን ጤና ያሻሽላል። ይህ የሆነበት ምክንያት በቡና ውስጥ ባለው የካፌን ይዘት ምክንያት ነው። እንደ ሴሮቶኒን እናም ዶፓሚን ያሉ የነርቭ አስተላላፊዎችን መጠን ከፍ በማድረግ ይህም ስሜታችሁን ለመቆጣጠር ይረዳል። ቡናን አዘውትሮ መጠጣት የአድሬናሊን ሆርሞን መጠንን በመጨመርና የሰውነት ስብን በመሰባበር እንደ በኃይል ምንጭነት ጥቅም ላይ በመዋል የአካል ብቃት እንቅስቃሴን የሚያሻሽላል። ይህም በአእምሮ ጤና ላይ ጠቃሚ ተጽዕኖ አለው። የአካል ብቃት እንቅስቃሴን ማድረግ የማገናዘብ ችሎታን ለማሻሻል እናም አጠቃላይ የሰውነታችሁን ጤና ለመጠበቅ ይረዳል። ቡናን አዘውትሮ መጠጣት የማገናዘብ ችሎታን ለማሻሻል፣ ስሜትን ለማሻሻል እናም ኒውሮ ዲጀነሬቲቭ ወይም ደግሞ ከእድሜ መጨመር ጋር በተያያዘ የሚከሰቱ በሽታዎች ተጋላጭነትን ይቀንሳል። ነገር ግን ቡናን በመጠኑ መጠጣት አስፈላጊ ነው፣ ምክንያቱም ከመጠን በላይ ቡናን መጠጣት እንደ ጭንቀት፣ እንቅልፍ ማጣትና የልብ ምት መጨመር ያሉ አሉታዊ የጎንዮሽ ጉዳቶችን ያስከትላል። አምስተኛ አጃ ነው። አጃ በፋይበር የበለጸገ ነው። በተለይም ቤታ ግሉካን የአንጀት ጤናን ለማሻሻል ይረዳል። የአንጀታችሁን ጤና መጠበቅ ለአእምሮ ጤና አስተዋጽኦ ያደርጋል። ስሜትን ለመቆጣጠርና በአጠቃላይ የአንጎል ጤና ላይ ወሳኝ ሚናን ስለሚጫወት ጤናማ አንጀት ከተሻለ የአእምሮ ጤና ጋር የተያያዘ ነው። አጃ የትሪፕቶፋን ይዘት አለውና ሴሮቶኒንን ለማምረት አስፈላጊ የሆነ አሚኖ አሲድ ነውና ስሜትን ለመቆጣጠር ይረዳል። እንደ አጃ ያሉ በትሪፕቶፋን የበለጸጉ ምግቦችን መመገብ ስሜትን ለማሻሻል እናም አጠቃላይ የአእምሮ ጤናን ለመጠበቅ ይረዳል። አጃ እብጠትን ለመከላከል እናም የነርቭ ሴሎችን ለመጠበቅ የሚረዱ እንደ አቬና ትራማይርስ ያሉ የአንቲኦክሲዳንትስ ይዘት አለው። እነዚህ አንቲኦክሲዳንትስ የአንጎል ሴሎችን ከኦክሳይድ ውጥረት ለመጠበቅ ይረዳሉ እናም ኒውሮ ዲጀነሬቲቭ ወይም ደግሞ ከእድሜ መጨመር ጋር ተያይዞ የሚመጡ በሽታዎች ተጋላጭነትን ይቀንሳል። አጃ የኮሌስትሮል መጠንን በመቀነስ የልብና የደም ስር ወይም ደግሞ የካርዲዮ ቫስኩላር በሽታ ተጋላጭነትን ይቀንሳል። ጤናማ ልብ ወደ አንጎል ጤናማ የደም ዝውውር እንዲኖር አስፈላጊ ነው። ይህም አጠቃላይ የአንጎል ጤናንናም የማገናዘብ ችሎታን ያሻሽላል። አጃ በቫይታሚንና በማዕድናቶች የበለጸገ ሲሆን እንደ ቫይታሚን ኤ፣ ቫይታሚን ቢ6፣ ፎሌትና አይረን ያሉ ለአንጎል ስራ እናም የማገናዘብ ችሎታን ለማሻሻል ጠቃሚ ናቸው።
እነዚህ ንጥረ ነገሮች የነርቭ እርስ በርስ ያላቸውን ግንኙነት ለማጠናከር፣ የማስታወስ ችሎታን ለማሻሻልና አጠቃላይ የአንጎል ጤናን ይጠብቃል። አጃ ዝቅተኛ ግላይሲሚክ ኢንዴክስ አለው። ይህም ማለት በፍጥነት አይፈጭምና የደም ስኳር መጠን እንዲረጋጋ ይረዳል። በደም ውስጥ ያለው ስኳር መጠን መለዋወጥ የማገናዘብ ችሎታ እናም ስሜት ላይ ተጽዕኖ ስለሚያሳድር የተመጣጠነ የደም ስኳር መጠን ለአእምሮ ጤና ጠቃሚ ነው። ስድስተኛ ቲማቲም ነው። ቲማቲም በአንቲ ኦክሲዳንት የበለጸገ ሲሆን ሊኮፔን፣ ቫይታሚን ሲ እናም ቤታ ካሮቲንን ይዛል። እነዚህ አንቲ ኦክሲዳንትስ የአንጎል ሴሎችን ከኦክሳይድ ውጥረት እናም በፍሪ ራዲካልስ የሚመጡ ጉዳቶችን ይከላከላሉ። ፍሪ ራዲካል እናም የኦክሳይድ ውጥረት የማገናዘብ ችሎታን ይቀንሳል እናም ኒውሮ ዲጀነሬቲቭ ወይም ደግሞ ከእድሜ መጨመር ጋር ተያያዥ ለሆኑ በሽታዎች አስተዋጽኦ ያደርጋል። ቲማቲም እብጠትን ለመከላከል በሚረዱ ውህዶች የበለጸገ ሲሆን ይህም በአንጎል ውስጥ የሚከሰት እብጠትን ለመቀነስ ይረዳል። ስር የሰደደ እብጠት እንደ አልዛይመርስ እናም ፓርኪንሰንስ ያሉ የነርቭ በሽታ ተጋላጭነትን ይጨምራል። ስለዚህ ቲማቲምን በአመጋገባችሁ ውስጥ ማካተት እነዚህን በሽታዎች ለመከላከል ይረዳል። በቲማቲም ውስጥ የሚገኙት እንደ ሊኮፔን እናም ፖታሲየም ያሉ ውህዶች የደም ግፊትን በመቀነስ እናም የልብ ህመም ተጋላጭነትን በመቀነስ የልብና የደም ቧንቧ ጤናን ያሻሽላሉ። ጤናማ ልብ ወደ አንጎል ጤናማ የደም ዝውውር እንዲኖር አስፈላጊ ነው። ይህም የአንጎልን ጤና እናም የማገናዘብ ችሎታን ለማሻሻል አስፈላጊ ነው። በአንቲ ኦክሲዳንትስ የበለጸጉ ምግቦችን መመገብ፣ በተለይ እንደ ቲማቲም የሊኮፔን ይዘት ያላቸው ምግቦችን መመገብ እንደ አልዛይመርስ እናም ፓርኪንሰንስ ያሉ ኒውሮ ዲጀነሬቲቭ ወይም ደግሞ ከእድሜ መጨመር ጋር ተያይዞ የሚከሰቱ በሽታዎች ተጋላጭነትን ይቀንሳል። በቲማቲም ውስጥ የሚገኙት ንጥረ ነገሮች በተለይም ሊኮፔን የማገናዘብ ችሎታንና የማስታወስ ችሎታን ለማሻሻል ይረዳል። ሊኮፔን የነርቭ ሴሎችን ከጉዳት ለመከላከልና በአንጎል ሴሎች መካከል ያለውን ግንኙነት ለማሻሻል ይረዳል። ይህም ነገሮችን የማገናዘብ ችሎታን ያሻሽላል። ቲማቲም በአንቲ ኦክሲዳንትስ እብጠትን ለመከላከል በሚረዱ ውህዶችና ሌሎች ለሰውነታችሁ ጤና ጠቃሚ የሆኑ ንጥረ ነገሮች ይዘት አለው። ይህም አጠቃላይ የአንጎላችሁን ጤና ለማሻሻል እናም ከእድሜ መጨመር ጋር ተያይዞ የሚከሰት የማገናዘብ ችሎታ መቀነስን ለመከላከል ይረዳል። በአትክልትና ፍራፍሬ የበለጸገ የተመጣጠነ ምግብ አካል ሆኖ ቲማቲምን መመገብ ለረጅም ጊዜ የአእምሮ ጤና እንዲኖር አስተዋጽኦ ያደርጋል። ሰባተኛ አሳ ነው። አሳን መመገብ በተለይም እንደ ሳልመን፣ ማካሬል እናም ሰርዲን ያሉ አሳዎችን መመገብ ለአእምሮ ጤና በርካታ ጠቀሜታዎችን ይሰጣል። አሳ ከፍተኛ መጠን ያለው የኦሜጋ 3 ፋቲ አሲድ በተለይም ኢፒኤ ወይም ደግሞ ኢኮሳፔንታኖይክ አሲድ እናም ዲኤችኤ ወይም ደግሞ ዶኮሳ ሄክሳኖይክ አሲድ ይዘት አለው። ኦሜጋ 3 ፋቲ አሲድ በተለይም ዲኤችኤ ለአንጎል እናም የነርቭ ስርዓት እድገት በተለይም ለጨቅላ ህፃናት እናም ለህፃናቶች አስፈላጊ ነው። በእርግዝና ወቅት ለእናቲቱ መመገብና ገና በልጅነት ጊዜ አሳን መመገብ የማገናዘብ ችሎታን ያሻሽላል፣ ለረጅም ጊዜ ቆይታ ያለው የአእምሮ ጤናን ለመጠበቅ ይረዳል። ኦሜጋ 3 ፋቲ አሲድ በሁሉም የእድሜ ክልል ውስጥ ላሉ ሰዎች የማገናዘብ ችሎታን ያሻሽላል። ዲኤችኤ በተለይም የአንጎል ሴሎችን አወቃቀርና ተግባርን ለመጠበቅ የማስታወስ ችሎታን፣ የመማር ክህሎትንና ለነገሮች ትኩረት የመስጠት ችሎታን ለማሻሻል አስፈላጊ ነው። ኦሜጋ 3 ፋቲ አሲድ እብጠትን የመከላከል ባህሪ ስላለው በአንጎል ውስጥ የሚከሰተውን እብጠት ለመቀነስ ይረዳል። ስር የሰደደ እብጠት እንደ አልዛይመርስና ፓርኪንሰንስ ላሉ ኒውሮ ዲጀነሬቲቭ በሽታዎች ተጋላጭነትን ይጨምራል። አሳን አዘውትሮ መመገብ እብጠትን ለመቀነስና የእውቀት የማገናዘብ ችሎታ መቀነስን ለመከላከል ይረዳል። ኦሜጋ 3 ፋቲ አሲድ ስሜትን ለመቆጣጠርና የአንጎላችሁን ጤና ለማሻሻልም ይረዳል። የአሳ ስጋ ወይም ደግሞ የአሳ ዘይትን በአመጋገባችሁ ውስጥ ማካተት የመንፈስ ጭንቀትንና የድብርት ምልክቶችን ለመቀነስ እንዲሁም አጠቃላይ የአእምሮ ጤናን ለማሻሻልም ይረዳል። አሳን አዘውትሮ መመገብ ከእድሜ ጋር ተያይዞ የሚመጣውን የማገናዘብ ችሎታ መቀነስን ለመከላከልና ኒውሮ ዲጀነሬቲቭ በሽታዎች የመጋለጥ እድልን ይቀንሳል። በአሳ ውስጥ የሚገኙት ኦሜጋ 3 ፋቲ አሲዶች የአንጎልን ጤና ያሻሽላሉ እናም እድሜ እየጨመረ ሲሄድ ነገሮችን የማገናዘብ ችሎታ መቀነስን ለመከላከል ይረዳል።
አሳን አዘውትሮ መመገብ ለስትሮክ ህመም ተጋላጭነትን ይቀንሳልና ስትሮክ በአንጎል ላይ ከፍተኛ ጉዳትን ያስከትላል። በአሳ ውስጥ የሚገኘው ኦሜጋ 3 ፋቲ አሲድ የልብና የደም ዝውውር ጤናን ለማሻሻል የደም ግፊትን ለመቀነስና ወደ አንጎል የደም ፍሰትን ለማሻሻል የሚረዳል። ይህም የስትሮክ ህመም ተጋላጭነትን ይቀንሳልና ስትሮክ በአንጎል ጤና ላይ የሚያደርሰውን ተጽዕኖን ይቀንሳል። ስምንተኛ በቂ የሆነ ውሃ መጠጣትና የሰውነታችሁን እርጥበት መጠበቅ ነው። የሰውነት ድርቀት የማገናዘብ የማስታወስ ችሎታ ለነገሮች ትኩረት የመስጠት ችሎታ ላይ ተጽዕኖን ያሳድራል። መጠነኛ የሰውነት ድርቀት እንኳን ቢሆን የማገናዘብ ችሎታን ይቀንሳል። በቂ ውሃን መጠጣት የአንጎላችሁን እርጥበት ለመጠበቅ አስፈላጊ ነው። ይህም የማገናዘብ ችሎታን ለማሻሻልና ለአጠቃላይ የአምሮ ጤና አስፈላጊ ነው። አንጎል 75% ይዘቱ ውሃ ነው። ስለዚህ የሰውነታችሁን እርጥበት ጠብቆ መቆየት ለአንጎል ጤናማ ስራ ወሳኝ ነው። በቂ ውሃ መጠጣት በአንጎል ውስጥ የሚገኙትን ኤሌክትሮላይቶች ሚዛንን ለመጠበቅና የነርቭ ኢምፐልስ ትራንስሚሽንን በማሻሻል በአንጎል ሴሎች መካከል የተሻለ ግንኙነት እንዲኖርናም የአንጎልን ውጤታማነትን ይጨምራል። የሰውነት ድርቀት የስሜት መለዋወጥ፣ የጭንቀት መጨመርና የድካም ስሜትን ያስከትላል። በቂ ውሃ መጠጣት አንጎል በአግባቡ እንዲሰራ በቂ የውሃ አቅርቦት እንዲኖረው በማድረግ ስሜትን ለመቆጣጠርና የአእምሮ ጤናን ለማሻሻልም ይረዳል። ውሃ ከአንጎልና ከተቀረው የሰውነት ክፍል የሚመጡ መርዛማ ንጥረ ነገሮችንና ጎጂ ንጥረ ነገሮችን በማስወገድ ረገድ ወሳኝ ሚናን ይጫወታል። ጤናማ የሰውነት እርጥበትን መጠበቅ ለአንጎል አስፈላጊ የሆኑ ንጥረ ነገሮች ፍሰትን ለማሻሻልና ለአንጎል ጤና ጎጂ የሆኑ ንጥረ ነገሮችን ለማስወገድ ይረዳል። የሰውነት ድርቀት የራስ ምታትን ያስከትላል። ይህም ለነገሮች ትኩረት የመስጠት ችሎታን መቀነስና ነገሮችን የማገናዘብ ችሎታን ይቀንሳል። በቂ ውሃ መጠጣት ታዲያ የአንጎልን እርጥበት ለመጠበቅና በአግባቡ እንዲሰራ በማድረግ ራስ ምታትን ለማስታገስና ለነገሮች ትኩረት መስጠትን ለማሻሻል ይረዳል። ስር የሰደደ የሰውነት ድርቀት እንደ አልዛይመርስና ፓርኪንሰንስ ያሉ ኒውሮዲጀነሬቲቭ በሽታዎች ተጋላጭነትን ይጨምራል። በቂ ውሃ መጠጣት ይህንን አደጋ ለመቀነስና የረጅም ጊዜ የአእምሮ ጤናን ለመጠበቅ ይረዳል ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ እነዚህን 8 ምግቦችን ብትመገቡ የአእምሯችሁን ወይም ደግሞ የአንጎላችሁን ጤንነት ለመጠበቅ በጣም ጠቃሚ ናቸው ማለት ነው። አሁን ደግሞ የአእምሯችሁን ወይም ደግሞ የአንጎላችሁን ጤንነት ለመጠበቅ ማስወገድ ያለባችሁ ምግብና መጠጦችን ደግሞ እነግራችኋለሁኝ። አንደኛ ስኳር የበዛባቸውን ምግብና መጠጦችን ማስወገድ ነው። ከፍተኛ የስኳር መጠን ያላቸው ምግቦችን መመገብ የማስታወስ ችሎታ፣ የመማር ክህሎትና ለነገሮች ትኩረት የመስጠት ችግርን ጨምሮ የማገናዘብ ችሎታን ይቀንሳል። ከመጠን በላይ ስኳር የበዛባቸው ምግብና መጠጦችን መመገብ እብጠትን ያስከትላል። ይህም በነርቭ ሴሎች መካከል ያለው ግንኙነት ላይ ጫናን ይፈጥራል። ከፍተኛ የስኳር ይዘት ያላቸው ምግቦችን መመገብ እንደ አልዛይመርስ በሽታ የመሳሰሉ የነርቭ ዲጀነሬቲቭ በሽታዎች የመጋለጥ እድልን ይጨምራል። ከፍተኛ የስኳር መጠን ያላቸው ምግቦችን መመገብ የአልዛይመርስ በሽታ መገለጫ የሆኑትን አሚሎይድ ፕላኮችንና በአንጎል ውስጥ የነርቭ ፋይብላሪ ታንግልስ እንዲፈጠር አስተዋጽኦ ያደርጋል። ከፍተኛ የስኳር መጠን ያላቸው ምግቦችን መመገብ በደም ውስጥ ያለው የስኳር መጠንን መለዋወጥን ሊያስከትል ስለሚችል የስሜት መለዋወጥ ብስጭትናም ጭንቀትን ያስከትላል። ከፍተኛ የስኳር ይዘት ያላቸው ምግቦችን መመገብ በአንጎል ውስጥ ያሉ የነርቭ አስተላላፊዎችን ሚዛን ያዛባል። ይህም የስሜት መለዋወጥን ያስከትላል። ከፍተኛ የስኳር ይዘት ያላቸው ምግቦችን መመገብ ለድብርት ያጋልጣል። ስኳር የበዛባቸው ምግቦችን መመገብ በደም ውስጥ ያለውን የስኳር መጠን መለዋወጥን ያስከትላል። ይህም ስሜትንናም የሰውነታችሁን አቅም ይቀንሷል። በተጨማሪም በከፍተኛ የስኳር መጠን ምክንያት የሚመጣ ስር የሰደደ እብጠት ለድብርት እድገት አስተዋጽኦ ያደርጋል። ከፍተኛ የስኳር ይዘት ያላቸውን ምግቦችን መመገብ የማገናዘብ ችሎታን ይቀንሳልና በተደጋጋሚ ነገሮችን የመርሳት ችግር እንዲገጥማቸው ያደርጋል። ከፍተኛ የስኳር ይዘት ያላቸውን ምግቦችን መመገብ ለኦክሲዲቲቭ ውጥረት፣ እብጠትና ለኢንሱሊን መቋቋም ወይም ደግሞ ኢንሱሊን ሬዚስታንስ አስተዋጽኦ ያደርጋል። ይህም የማገናዘብ ችሎታን ይቀንሳል። ሁለተኛ ማጨስን ማቆም አለባችሁ። ኒኮቲን ሱስ የሚያስይዝ ንጥረ ነገር ሲሆን በአንጎል ውስጥ ከፍተኛ መጠን ያለው ዶፓሚን እንዲለቀቅ ያደርጋል። ይህ የኒኮቲን
ሱስን ያመጣል። ይህም ለሚያጨሱ ሰዎች ማጨስን ለማቆም አስቸጋሪ እንዲሆን ያደርግባቸዋል። ሲጋራ ማጨስ የማስታወስ ችሎታን፣ ለነገሮች ትኩረት የመስጠት ችሎታ እናም የውሳኔ አሰጣጥን ጨምሮ የማገናዘብ ችሎታችሁን ይቀንሷል። ኒኮቲን ለአንጎል ተግባር አስፈላጊ የሆኑትን እንደ አሴታይል ኮሊንን እናም ዶፓሚን ያሉ በአንጎል ውስጥ ያሉ የነርቭ አስተላላፊዎች ላይ ተጽዕኖን ያሳድራል። ሲጋራ ማጨስ በአንጎል ውስጥ የደም ስሮች ላይ ጉዳትን በማድረስ ለስትሮክ ተጋላጭነትን ይጨምራል። ኒኮቲን የደም ስሮችን ስለሚዘጋ የደም ፍሰት እንዲቀንስናም ለአንጎል ኦክስጅን አቅርቦትን ይቀንሳል። ይህም ለስትሮክ ተጋላጭነታችሁን ይጨምራል። ሲጋራ ማጨስ እንደ አልዛይመርስናም ፓርኪንሰንስ የመሳሰሉ ለኒውሮ ዲጀነሬቲቭ በሽታዎች የመጋለጥ እድልን ይጨምራል። በሲጋራ ጭስ ውስጥ የሚገኙት መርዛማ ኬሚካሎች የኦክሳይድ ውጥረትናም በአንጎል ውስጥ እብጠትን በመፍጠር ለነዚህ ሁኔታዎች እድገት አስተዋጽኦ ያደርጋሉ። ሲጋራ የሚያጨሱ ሰዎች ለአእምሮ ጤና መታወክ፣ እንደ ድብርትናም ጭንቀት የመጋለጥ እድላቸው ከፍተኛ ነው። ኒኮቲን ስሜትን ለመቆጣጠር የሚረዱ የነርቭ አስተላላፊዎችን ይጎዳል። ይህም ለነዚህ በሽታዎች ተጋላጭነት አስተዋጽኦ ያደርጋል። ሶስተኛ፣ አልኮልን ማቆም አለባችሁ። አልኮል በአንጎል ላይ የሚያስከትለው የአጭር ጊዜ ተጽዕኖዎች የማመዛዘን፣ የሰውነት ሚዛንን የመጠበቅ እናም የመወሰን ችሎታን ያዳክማል። ይህም ከፍተኛ መጠን ያለው አልኮል የወሰዱ ሰዎች ነገሮችን በትክክል ለማሰብ ይቸገራሉ እናም ትክክለኛ ውሳኔ እናም ምርጫን ለማድረግ ይቸገራሉ። አልኮል ውሳኔ የመስጠት ፍጥነታችሁን ይቀንሳል እናም ለአደጋ እናም ለጉዳት የመጋለጥ እድላችሁን ይጨምራል። አልኮል በአንጎል ውስጥ ያሉ የነርቭ አስተላላፊዎች ሚዛን ያዛባል። ይህም የስሜት መለዋወጥ፣ ብስጭትናም ድብርትን ያስከትላል። አልኮል በአንጎል ላይ የሚያስከትለው የረጅም ጊዜ ተጽዕኖ ደግሞ ለረጅም ጊዜ ከፍተኛ መጠን ያለው አልኮልን መጠጣት በአእምሮ ላይ ጉዳት ያደርሳል። በተለይም የማስታወስ የመማር ክህሎትናም ስሜትን የመቆጣጠር ችሎታን ይቀንሳል። ከፍተኛ መጠን ያለው አልኮልን አዘውትሮ እናም አላግባብ መጠጣት የማገናዘብ ችሎታን፣ ችግርን የመፍታት ችሎታን፣ የማስታወስ ችሎታን እናም አጠቃላይ የማገናዘብና የማመዛዘን ችሎታን ይቀንሳል። አልኮልን አላግባብ መጠቀም እንደ ጭንቀትናም ድብርት ያሉ የአእምሮ ጤና መታወክ በሽታዎች የመጋለጥ እድልን ይጨምራል። አራተኛ፣ በትራንስፋት የበለጸጉ ምግቦችን አስወግዱ። በትራንስፋት የበለጸጉ ምግቦች የማገናዘብ ችሎታንናም የማስታወስ ችሎታን ይቀንሳሉ። ትራንስፋት በአንጎል ውስጥ እብጠትንናም የኦክሳይድ ውጥረትን ያስከትላል። ይህም የማገናዘብ ችሎታን ይቀንሳል። ትራንስፋት በአንጎል ውስጥ የሚገኙ የሴል ሜምብሬን አወቃቀርናም ተግባርን በማስተጓጎል የአንጎል ስራ ላይ አሉታዊ ተጽዕኖን ያሳድራሉ። ትራንስፋት የበዛባቸው ምግቦችን መመገብ እንደ አልዛይመርስናም ፓርኪንሰንስ በሽታ ያሉ ኒውሮ ዲጀነሬቲቭ በሽታዎችን ተጋላጭነታቸውን ይጨምራል። ትራንስፋት በአንጎል ውስጥ የቤታ አሚሎይድ ፕላክ ክምችትን በመፍጠር የአልዛይመርስ በሽታ ተጋላጭነትን ይጨምራል። ትራንስፋት አእምሮን ጨምሮ በሰውነት ውስጥ እብጠትን ያስከትላል። በአንጎል ውስጥ የሚከሰት ስር የሰደደ እብጠት ደግሞ ለተለያዩ የነርቭ ህመሞች ተጋላጭነትን ይጨምራል እናም የማገናዘብ ችሎታን ይቀንሳል። ትራንስፋት የበዛባቸው ምግቦችን መመገብ ለአእምሮ ጤና መታወክናም እንደ ድብርትናም ጭንቀት ተጋላጭነታቸውን ይጨምራል። ትራንስፋት በአንጎል ውስጥ የነርቭ አስተላላፊ ሚዛንን በማዛባት ስሜትን የመቆጣጠር ችሎታ እናም የአእምሮ ጤና ላይ ተጽዕኖን ያሳድራል። ከፍተኛ የስብ ይዘት ያላቸው ምግቦች የሚባሉት ማርጋሪን፣ ኩኪስ፣ ኬኮች፣ ቺፕስ፣ የተጠበሰ የዶሮ ስጋ፣ በርገርናም ፒዛን ያጠቃልላሉ። እነዚህን ምግቦች አብዝታችሁ መመገብ የለባችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህን ጎጂ ምግቦች ደግሞ በማስወገድ ወይም ደግሞ በመመጠን የአእምሯችሁን ወይም ደግሞ የአንጎላችሁን ጤንነት ለረጅም ጊዜ መጠበቅ ትችላላችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። የአንጎላችሁን ጤንነት ለመጠበቅ መመገብ ያለባችሁን 8 ጤናማ ምግቦችና ማስወገድ ያለባችሁን ምግቦችን በዚህ ቪዲዮ ላይ ነግሬያችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ አሳውቁላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በኮመንት ላይ አስፍሩልኝ።
በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።